ወደ ስጢፋኖስ ታሪካውን በቀጥታ ስንመለስ የእግዚአብሔር ቃል ሲናገር ምን ይላል ሐዋርያ ስራ ምዕራፍ ስድስት ቁጥር 10 ላይ ስንመለከት የእግዚአብሔርን ቃል እየገለጠ በሚናገርበት ጊዜ ከአፉ የሚወጣው እሳት ነበር የሚወጣው የእግዚአብሔር ቃል በኃይል ነበር ከስጢፋኖስ ውስጥ የሚወጣው ስለዚህ ያንን መቋቋምና መቆም ሲያቅታቸው ምን አደረጉ በሙሴና በእግዚአብሔር ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ ይላል የእግዚአብሔር ቃል ሲናገር ከሳሾችም በላዩ ላይ አስነሱበት ጠላት አንዱና ትልቁ ስትራቴጂ የሚሰራው ነገር የእግዚአብሔርን ቃል መቋቋም ሲያቅተው የእግዚአብሔርን መንፈስ መቋቋም ሲያቅተው የሚያደርገው ነገር በውሸት የሚመሰክሩ የሐሰት መስካሪዎችን ነው የሚያስነሳው ከሳሽ ነው የሚያስነሳው አይደለም አሁን በምናስብበት ጊዜ ጠላት በሰማይ በእግዚአብሔር ፊት ሰውን መክሰስ አይችልም የወንድሞች ከሳሽ ወደታች ተጥሏል ተብሎ በእግዚአብሔር ቃል ስለተጻፈ በእግዚአብሔር ፊት ገብቶ ሰውን መክሰስ አይችልም ግን ምን ያደርጋል ሰዎችን ይዞ በሰዎች ፊት ይከሳል አሁን የምንናገረው ስለምንድን ነው ብለን ስናስብ የእግዚአብሔርን ቃል በእውነት ስለሚናገሩ ሰዎች ነው እየተነጋገርን ያለ ነው ስጢፋኖስ የሚናገረው ምንድ ነበረ የእውነት ቃል ነበር የሚናገረው የእግዚአብሔርን ቃል ነበር የሚናገረው እንደተጻፈው እንደወረደ ነበር የእግዚአብሔርን ቃል የሚናገረው እንጂ በውሸት በሌብነት በስርቆት በዝሙት በተለያየ ነገር ተይዞ ስለሚከሰስ ሰው አይደለም እየተናገርኩ ያለሁት ስለ እሱም እግዚአብሔር ጠበቃ አያቆምለትም ጠበቃም እግዚአብሔር አያቆምለትም ስለ ሱ ወይም በሌብነቱ ወይ በስርቆቱ ወይ በዝሙቱ አይደለም ስለሚከሰስ ሰው ራሱ ይወጠዋል የምናገረው ግን ስለምንድን ነው በእውነት የእግዚአብሔርን ቃል ስለሚናገር ሰው እና ስለ እሱ ስለሚከሰስበት መከሰስ ነው እየተናገርኩ ያለው ስለዚህ ጠላት ትልቅ ስትራቴጂ ምንድን ነው በሰው ፊት ሰዎችን የሚከስ ከሳሾችን ያቆማል ማለት ነው የአሰት ምስክሮችን ማቆም ነው ትልቁ ስራው ደግሞ ምስክር የሚያስቆመው ምን እያለ ነው እግዚአብሔርን ሰድቧል እያለ ነው ከእግዚአብሔር ጋር ነው የሚያያይዘው ይሄን የሚያደርግበት ምክንያት ምንድን ነው ሰዎች በተለይ እከሌ እግዚአብሔርን ሰድቧል የሚለውን ነገር የሚያወጣው ሰው እግዚአብሔርን ሰድብ ያለው ብሎ በመንፈሱ በአይምሮ በልቡ ዳሁን ለማድረግ መንፈሱን ለመቀጥቀጥ አይደለም ቀና ብሎ ሰው እንዳይሄድ ለማድረግ ከሰው ጎዳና ለማውጣት ሲል ነው ይሄንን የሚያደርገው እግዚአብሔርን ሰድቧል የሚል ነገር የሚናገረው ጣላት በጣም ብልጥ ነው ዛሬም ያደርጋል ብዙ ሰዎች በዚህ ነገር ሲቸገሩ እናያለን እኔም በቃ የሰድብን ቃል ይወረውራል ሰው ሰውን እንኳን ላይሳደብ ይችላል እንዴት እግዚአብሔርን ይሳደባል ጨለማ ግን ተሳዳቢ ነው አጋን ተሳዳቢ ነው ከእሱ ጽርቅ ስለሌለ መልካም ነገር ስለሌለ ስራው መሳደብ ነው ስለዚህ ይሳደባል ሰዎችም ደግሞ እንደተሳደበው አድርጎ ይናገራል ማለት ነው ስለዚህ የሚያደርገው ምድ ነው እግዚአብሔርን ሰድበዋል ስለዚህ ሰው ሁልጊዜ ትክክለኛውን የእግዚአብሔርን ቃል ሲናገር ያን ጊዜ ነው ጠላት የሚነሳው ለምን እውነተኛውን የተነገረውን የእግዚአብሔርን ቃል መቋቋም ሲያቅተው ከቻለ ይጥላል ካልቻለ ግን መቋቋም ካቃተው ግን በሰው ፊት የሚከሱትን የአሰት መስካሪዎች ያስነሳል ወደ መስቀል ሞት ሊሄድ ሲል የካህናት አለቆችና የእስራኤል ሽማግሌዎች አንድ ቀን ዞሩና ሰዎች መፈለግ ጀመሩ በኢየሱስ ክርስቶስ ላይ በውሸት የሚመሰክሩ ሰዎችን መፈለግ ጀመሩ ፈለጉ ፈለጉና ሲያጡ እንደምንም ብለው አንድ ሁለት ሰው አገኙ እነኛ ሁለት ሰዎች ምናሉ ቤተ መቅደስ ላፍርሼ በሶስት ቀን እሰራለሁ ብሎ ሲል ሰምተነዋል አሉ እሱ እውነቱ ስለ ሰውነቱ የተናገረው ነው የሚለው የእግዚአብሔር ቃል ሞቶ በሶስተኛው ቀን ከሞት እንደሚነሳ መናገሩ ነበረ ፈለጉ እና ግን ሁለት ሰዎች አገኙ እንደምንም ብለው ው ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ብዙ የሚከተለው ሰው ነበር አልነበርም ማት የሚከተለው ሰው ነበረ የሚያምኑት ማለት ነው የማያምነውም ሰው የሚከተለው ነበር እንበል ለምሳሌ አንድ ሺ ሁለት ሺ ሰው ብንል ከሁለት ሺ ውስጥ ሁሉ ግን የሀሰት መስካሪ አይደለም አንድ ሁለት ግን መስካሪ አይጠፋ ደስ የሚለው ነገር ምንድን ሁሉ የሀሰት መስካሪ ሊሆን አይችልም ከመሃል ግን ደግሞ አንድ ሁለት ሶስት አይጠፋም የሐሰት መስካሪ የሚሆን ስለዚህ በእነኛ መጽናናት ይቻላል በሐሰት በማይመሰክሩት ሰዎች መጽናናትና መቆም ያስፈልጋል ሁሉ ከሳሽ አይደለም ልንፈልጌ ነው ሁሉ ከሳሽ አይደለም በአንደኛ ንግሥት ምራፍ 20 ቁጥር 10 ላይ ስንመለከት ለናቡቴ በድንጋይ በግፍ ተወግሮ ለመሞት አይደለም ለመግደል ኤልዛቤል ያቆመችው ሁለት ምናምንቴ ሰዎችን ነበር ይላል የእግዚአብሔር ቃል ሲናገር አይደለም ሁለት ምናምንቴ ሰዎች ብዙ ጊዜ ምናምንቴዎች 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 ተብሎ በተለያየ ስፍራ በመጽሐፍ ቅዱስ ላይ ተጽፏል ለምሳሌ ታውቃላችሁ ብዙ ጊዜ ተነጋግረነዋል ወደ መጽሐፍ ቅዱስ ወደ ዘጻት ውስጥ ተመልሰን ስናይ ኤሊካን በነበረበት ጊዜ የእሱ ሁለት ልጆች አፍኒንና ፊንያስ በመቅደስ ውስጥ ያገለግሉ ነበር የእግዚአብሔር ቃል ሲናገር ስለነሱ ምን ይላል እግዚአብሔርን የማያውቁ ምናምንቴዎች ነበሩ ይላል ምን ማለት ነው እግዚአብሔርን አያውቁም መቅደስ ውስጥ እያሉ ያቃሉ እግዚአብሔርን ግን የሚደፍሩ የራሳቸውን ፈቃድ የሚያገለግሉ ሰዎች ነበሩ እግዚአብሔርን ስለማያከብሩ እግዚአብሔርን ስለማይፈሩ የድፍረት አገልግሎት ስለሚያደርጉ ምናምንቴዎች አላቸው ከካህናት ምናለ ምናምንቴ አለ አንድ ያዙ ባለፈው ስለ እረኛ የሚል ስንማር ምንድን ያለው የእግዚአብሔር ቃል ሲናገር ምናምንቴ እረኞች አላቸው እረኞችን ለምን ሆዳሞች ናቸው ለራሳቸው ቁጭ ብለው ይበላሉ በጎቼን አያሰማሩም ስለዚህ ምናምንቴ እረኛ ነው ቁጭ ብሎ ቀልጥሙን ይቀልጣጥማል አለ ምን ማለት ነው ደፋር የሆነ እረኛ አለ የእግዚአብሔርን ህዝብ በድፍረት የሚመራ በድፍረት የሚያገለግል እግዚአብሔርን እየፈራ ከእግዚአብሔር እየሰማ ሳይሆን በራሱ አይምሮ የእግዚአብሔር መንጋ የሚያስተዳድር አለ እግዚአብሔር ሰው ሲናገር ምን ይላል ምናምን ተረኛ ነው አለ እኔ አይደለም ያልኩት የተጻፈው አይደለም ስለ እውነት ቃል መነጋገር አይደለም እየተማርን ያለ ነው አዎ ስለዚህ እኔም እውነቱ መናገር አለብኝ ሶስተኛ ደግሞ የሐሰት መስካሪ ምን ይባላል ምናምን ይባላል አይደለም አንድ ሰው እኮ ተነስቶ በድፍረት በሐሰት ለመመስከር ሲነሳ ምናምን ሆኖ ነው እግዚአብሔርን አያቅም ማለት ነው አይደለም እግዚአብሔርን ቢፈራ እግዚአብሔር ምን ይለኛል ተነስቶ በሐሰት በሰው ላይ አይመሰክርም አይፈርድም ከሳሽም አይሆንም ስለዚህ ኤልዛቤል ያቆመችው ምን አይነት ሰው ነበረ ሁለት ምናምን ሰዎች ይላል ደግሞ በጣም የሚገርመው ሁልጊዜ የሐሰት መስካሪዎች ሁለት ሁለት መሆናቸው ምን እንደሆነ ታቃላቸው የጨንማንና የሰውን አብሮ ይሄ በመቀናበር መስራታቸውን ለማመልከት ነው ሁለት ሁለት የሚሆኑት ሰው ብቻውን ሰውን ለመክሰስ ከተነሳ አይደለም ሰውን በሰው ፊት ይዞ ለመክሰስ ከተነሳ ሰው ብቻውን አይደለም አጋንንት ከሰው ጀርባ አለ ለክስ ሲነሳ የአጋንንትንና የሰውን በአንድነት ለማሳየት ነው እዚ ጋር ሁለት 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 እያደረገ የሚያሳያቸው ምክንያቱም ለምንድን ነው ከሰዎች ጀርባ ሰውን ለመቅሰስ የሚነሳው ብለን ስናስብ ለመግደል ስለሚፈልግ ነው ለመውገር ስለሚፈልግ ነው ለመስቀል ስለሚፈልግ ሰውን ከሰው ጎዳና አውጥቶ አሳብዶ ለማስቀረት ስለሆነ የአጋንንት ታርጌቱ ስለዚህ ምን ያደርጋል ጊዜ ከከሳሾች ጀርባ ጨለማ አለ ሁለት ይሁኑ እንጂ በአንደኛው ግን የሚመሰለው ጨለማ ነው አጋንንት ነው ኢየሱስ ላይ ሁለት መስካሪዎች አሉ የተነሱት አንደኛው ሰው ነው አንደኛው ያው አስመስክሮ አስገደለው የስጢፋኖስንም ታሪክ እናያለን ስለዚህ ሰውን ሃይማኖተኛ የሚያደርግ ክፉ የጨለማ አሰራር ነው የክፉ የአጋንንት አሰራር ነው ይሄ ሰውን የመክሰስ መንፈስ ማለት ነው ሚስጥራዊ የሆነ አሰራር ነው የሚሰራው ስለ ናቡቴ የተባለው ይህንን ነው እግዚአብሔርንና ንጉስን ሰድቧል አለች ናቡቴ እግዚአብሔርና ማንን ንጉስን ሰድቧል ናቡቴ እግዚአብሔርን ሰድቧል እንዴ ንጉስን ሰድቧል አልሰደበም አይደለም ሰው እግዚአብሔር የሚለውን ነገር ሲሰማ ምን ያደርጋል ሃይማኖተኝነቱ ይነሳና ድንጋ ይዞ ይነሳል ሊወግር ሃይማኖተኛ የሚያደርግ መንፈስ ነው ሃይማኖተኛ ያደርጋል ንጉስን ሰድቧል ንጉስን ሰድቦ በሀገር ውስጥ የሚኖር ሰውን ውሻ ለማድረግ አለ በሰው ፊት ሰውን ውሻ ለማድረግ ነው ንጉስን ሰድቧል እግዚአብሔርን ሰድቧል ብላ እንደዚህ አይነት ደብዳቤ የጻፈችው በሀገራችንም እንደዚህ ነው ሰውን ሃይማኖተኛ የሚያደርግ መንፈስ ነው አንድ ነገር ሲነሳ እሷ ከምትጠራ እሱ ከሚነሳ ይልና ድንጋይ ይዞ ይነሳል ሃይማኖተኛ መንፈስ ነው ከሳሽ መንፈስ በስጢፋኖስ የሚያደረጉት ይህንን ነበረ እግዚአብሔርንና ሙሴን ሰድበዋል አሉ ሙሴ ማን ነበረ ሙሴ እኮ ድፍን እስራኤል እንደ ነብይ የሚያምኑት ታላቅ ሰው ነበረ ማኑ ሙሴን ሰድቦ የሚኖር ምን አይነት የአጋንንት አሰራር እንደሆነ ሰውን በጫጭቆ ለመግደል ሙሴንና እግዚአብሔርን ሰድበዋል ሙሴንም እግዚአብሔርንም ሃይማኖተኞች ስለነበሩ በጸጋ የሚኖሩ ሰዎች ስላልነበሩ ስለዚህ ለሙሴና ለእግዚአብሔር ብለው ሰውን ወግረው ይገላሉ ማለት ነው እስጢፋኖስ ወደ ሸንጎ ፍርድ ወደ ፍርድ ቤት ጎትተው አስገብተው በሸንጎ ፊት ሲከሱት የስጢፋኖስ ፊት ግን እንደ መልአክ ፊት ያበራ ነበር ይላል የእግዚአብሔር ቃል ሲናገር አይደለም እንዴ ለምን መሰላቸው የስጢፋኖስ ፊት እንደ መልአክ ፊት የሚያበራው ምክንያቱም የሚናገረው የተሞላው እውነተኛ የእግዚአብሔርን ቃል ስለሆነ እውነት ስለሆነ እውነት ውስጥ ውስጥ ያለው ያ እውነት እያበራ ፊቱ ላይ የወጣ ነበረ ተመልከቱ ጨለማ አመድ ለማልበስ ነበረ ሸንጎ ጎትቶ አመድ ለማልበስ ነበረ እግዚአብሔር አምላክ ግን ከሳሾች ፊት አመድ አያለብስም ስለዚህ ኮኑ ዳዊት በጠላቶች ራሴን በዘይት ቀባ ያለው እግዚአብሔር በከሳሾች ፊት በጠላቶች ፊት አመድ አይደለም ዘይት ነው የሚቀባው እነሱ ግን አልተሳካላቸውም እውነት ብርሃን ነው እውነትን ነበር እሱ የተሞላው እውነት እውነት ምንድነው ብርሃን ነው እኔ እውነት ምን ብርሃን ምን አይደለም እንደ ኢየሱስ የተናገረው ያን ኢየሱስን ስለተሞላ ያ ከውስጡ የወጣ ነበረ ጨለማ ያለው ጨለማን ጨለማ ሲከስ አመድ አልብሶ ነው አይደለም ለምሳሌ ቀድም ስጀምር እንዳልኩት ሰው በሌብነት በስርቆት በዝሙት በምናምን ተይዞ ፍርድ ቤት ሲቀርብ አመድ ለብሶ ነው የሚቆመው እንደ መላክ ያበራ አይደለም የሚቆመው አያችሁ ያጋንንት ስራ እንደዚህ ነው ጨለማን አልብሶ አሳፍሮ አንገት አስደፍቶ ፍርድ ቤት ያቆማል ሰው በራሱ ስራ ተከሶ ከቆመ ማለት ነው ስለ እግዚአብሔር ቃል ስለ እግዚአብሔር እውነት ግን ከቆመ የሰው ፊት እንደ መላክ ያበራል እስጢፋኖስን ጎትተው ሊቀ ካህኑ ፊት አቀረቡት ይላል በዛን ጊዜ እንደ ዳኛ ቁጭ የሚሉት ሊቀ ካህናቶች ናቸው አሁንም ድረስ እስራኤል ውስጥ እንደዛ ይሰሩበታል ስለዚህ ሊቀ ካህኑ ምን አለው አንድ ጥያቄ ጠየቀው ይሄ እንዲህ ነው አለው እንዲሁ ነው የጠየቀው የተጻፉ መጽሐፍ ቅዱስ ይሄ እንዲህ ነው እነሱ እንዳሉት ነው አንተ ሙሴን ሰድባሃል እግዚአብሔርንም ሰድባሃል እስቲ ካንተ ልስማ እስቲ ንገረኝ ንገረኝ ሙሴን ሰድባሃል ከአንተ ዋፍ ልስማ እስቲ እንደሆነ አለ እሱ ሲጠይቀው ይህንም ጽሁፍ እየጻፍ አንድ ነገር ወደ አይምሮ ይመጣ ጌታ ኢየሱስ ክርስቶስ ያለው ወደ ፍርድ ወደ ሸንጎ ሲጎትተዋቸው በዚን ጊዜ ምን እንድትናገሩ እንዳታስበዋል አለ በዚን ጊዜ መንፈስ ቅዱስ በእናንተ ውስጥ ይናገራል አለ አይደለም ወደ ፍርድ ጎትተው ሲወስዱት ያን ጊዜ መንፈስ ቅዱስ በስጢፋኖስ አፍ ውስጥ እያለፈ መናገር ጀመረ ስለዚህ ስጢፋኖስ መናገር ጀምረ እግዚአብሔር አብርሃምን ከኡር ምድር ካወጣበት ጊዜ ጀምሮ እነሱ ካሉበት ጊዜ ድረስ ያለው እየተረተረ ማስረዳት ጀመረ ማስተማር ጀመረ መናገር ጀመረ መጽሐፍቶችን መተርተር ጀመረ በመንፈስ ውስጥ ሆነ የእግዚአብሔር መንፈስ ይናገር ጀመረ አንድ ነገር ልጠይቃቸው ለምንድነው ስጢፋኖስ አብርሃም ከነበረበት ጊዜ ጀምሮ አስባችሁ ታቃላችሁ ምራፉ በጣም ረጅም ነው እኔ የራሴ በፊት አስቢያል ለምን ይህን ሁሉ ነገር ተናገረ ለምንድ ነው አብርሃም ከኡር ምድር ከወጣበት ጊዜ ጀምሮ ያለውን ታሪክ የዘረዘረላቸው ለምንድ ነው እነኚህ ሰዎች እነማን ናቸው ሊቀ ካህን አደለም እንዴ ካህናቶች አሉ ፈሪሳውያን ሰዱቃውያን የሃይማኖት መሪዎች አንቱ የተባሉ ሰዎች አሉ እዛ ውስጥ ለነሱ መልሶ የሚናገረው ለምንድን ነው ከሱ የተሻለ ማስተማር ይችላሉ ከሱ የተሻለ ቃሉን ያውቃሉ ለምንድነው የተረተረላቸው ለምን ተናገረ ምንድነው ነው ሚስጥሩ የሚያውቁትን ቃል መልሶ ለነሱ የተናገረበት ምክንያት አያቁም እነሱ ስለ አብርሃም አያቁም ስለ ይስሐቅ ስለ ያዕቁብ እስራኤል ወደ ግብፅ እንደወረደ አራት መቶ ሰላሳ ዓመት ባሪያ እንደሆነ በታላቅና በጽናች ግንድ እግዚአብሔር ከግብፅ ምድር እንዳወጣው ፈርዖን ላይ እንደፈረደ ቀይ ባህር እንደሰነጠቀ እንዳስወጣው አያቅም ያውቃሉ አይመኑ ይካዱት እንጂ ኢየሱስ ክርስቶስ በምድር ላይ እንደነበረ እንደተሰቀለ እንደሞት ከሞትም እንደተነሳ ያውቃሉ ኢየሱስ ክርስቶስ እስካለበት ጊዜ ድረስ ነበር የሚናገራቸው ለምን ለምንድ ነበር የሚናገረው እስጢፋኖስ ሊቀ ካህኑ የጠየቀው አንድ ጥያቄ አንተ ሙሴንና እግዚአብሔርን ሰድባህል አልሰደብክም ተናገር አጭር መልስ ነው ሰድብ ያለው ወይ አልሰደብኩም አለቀ እሱ ግን መጽሐፍትን ሊተረተር ጀመር የስንት መቶ ዓመት መጽሐፍ መተርሰር ጀመረ እስጢፋኖስ የሸመደደውን አልነበረ የሚናገረው እግዚአብሔር መንፈስ ነበር ግን በውስጡ የሚናገረው ተመልከቱ በተለይ ምራፍ ሰባት ቁጥር ሀምሳ ላይ ሲናገር ምን አለ እናንተ አንገተ ደንዳኖች ልቦናችሁ ጆሮችሁ ያልተገረዘ አለ ልብ ብሎ የሚናገረው የሰው መንፈስ ነው የእናንተ መንፈስ ያልተገረዘ ሁልጊዜ መንፈስ ቅዱስን ትቃወማላችኋ አለ ወረድ ብሎ ሲናገር ምን ይላል ስለዚህ ከነቢያት አባቶቻችሁ ያላሳደዱት ማን ነው የጻድቁን መምጣት አስቀድሞ የተናገሩትን ገደላቸው ብሎ እንደገና ወርዶ ሲናገር ምን ይላል እናንተ አሁን እርሱን አሳልፋችሁ ሰጣችሁት ገደላችሁትም ይላል አደለም ይህን ሁሉ መጽሐፍ እስጢፋኖስ የተረተረበት ምክንያት ከዛ ጊዜ የጀመራቸው እስካሁን ድረስ እግዚአብሔርና መንፈስ ቅዱስን ትቃወማላችሁ እያለ ያንን ሊያሳያቸው ነበረ አደለም ነቢያትን የገደላቸው የጻድቁን መምጣት የተናገረውን ያሳድዳቸው አልፎም ተርፎም እሱ ጻድቁን ራሱን ገደላችሁት አሁን ያኔ ምን አይነት ሰው ነበራችሁ መሀል ላይ ምን አይነት ሰው ነበራችሁ አሁንም ምን አይነት ሰው ናቸው እንደዚህ አይነት ሰዎች ናቸው እናንተ ቃሉን የተረተረበት ምክንያት በዛ በቃል ውስጥ እነሱና የነሱ አባቶች ምን አይነት ሰው እንደነበሩ ለማሳየት ነበረ እንጂ ለእነሱ ለማስተማር አልነበረ መንፈስ ቅዱስ ይህንን ነበረ ሊያሳያቸው የፈለገው ለእነሱ ማንነታቸው ስለዚህ ታሪያ እናንተ ነቢያትን የገደልክ አደለም የጻድቁን መምጣት የተነበዩትን ያሳድዳችሁ የገደላችሁ አልፎም ተርሶ ክርስቶስን የገደላችሁ ለእነሱ ያልተመለሳችሁ ለእኔ ልትመለሱ ነው ከኔ የተሻሉትን የገደላችሁ ታዲያ ለእኔ ልትመለሱ ነው አዲስ ነገር አይደለም የምታደርጉት ነቢያትንም በውሸት በሐሰት ነበር እየከሰሱ የሚገሉት በሐሰት ነበር የሚጨፈጭፏቸው ኢየሱስም ላይ የሐሰት ምስክር ነበር ያቆሙት ይሄን ሁሉ ካደረጋችሁ ለእኔ አትመለሱም እናንተ የለመዳችሁት ነገር ነው ጠላት ለነቢያት ካልተመለሰ ለክርስቶስ ኢየሱስ ቃል አይመለስም አይደለም እንዴ በዚህ ይሄንን ማወቅ እንችላለን እነሱ እግዚአብሔርና ሙሴ ሰድባሃል ብለው ጎትተው ወደ አመጡት ወደ ሊቀ ካህኑ ፊት ወደ ሰው ፊት አመጡት እሱ ደግሞ መጽሐፍትን አመጣና ተረተረና ማንነታቸውን በእግዚአብሔር ቃል ውስጥ እያሳየ ስራቸውን እላያቸው ላይ ጭኖ እግዚአብሔር ፍርድ ፊት አምጥቶ ቁጭ አደረጋቸው የትኛው ይበልጣል የሰው ዙፋን ፍርድ ፊት መቅረብ ወይንስ እግዚአብሔር ዙፋን ፍርድ ፊት መቅረብ እነሱን ለእግዚአብሔር ቃል አምጥቶ ሰጣቸው እግዚአብሔር ቃል ፊት አጋጥማቸው እግዚአብሔር ፊት ጠላት አንዳንድ ለራሱ ብልጥ የሆነ ይመስለዋል ለራሱ በጣም ስማርት የሆነ ይመስለውና ሰውን ጎትቶ ሰው ፍርድ ቤት ይወስዳል ለራሱ ግን ወጥመድ ውስጥ ይገባል አደለም እንዴ ብልጥ የሆነ ይመስለዋል ስማርት ግን አይደለም የእግዚአብሔር መንፈስ ከሱ ይበልጣል የእግዚአብሔር ስም ይባረክ ለራሱ ወጥመድ ውስጥ የማይወጣበት ወጥመድ ውስጥ ይገባል እነኝ ሰዎች ወጥ ተይዘው ተይዘ ይህን ሲሰሙ ሊቋቋሙ አልቻሉም ስራቸውን መካድ አልቻሉም የእውነትን ቃል መቋቋም አልቻሉም ተቆጡ ጥርሳቸውን አፋጩበት ይላል የእግዚአብሔር ቃል ሲናገር አይደለም ጥርሳቸው አፏጩበት ማን ነው አንከኛ ማል ጥርስ ማፋጨት የሚችል እንደፈለገ ሰው ልሞክር ቢል ጥርስ ማፋጨት ይቻላል አይቻልም ጥርስ ማፋጨት የምን ውጤት እንደሆነ ብናውቅ የስቃይ የጭንቀት ውጤት ነው ሰው ሲጨነቅ ሲሰቃይ ነው ጥርሱን ጭጭር የሚያደርገው ጌታ ኢየሱስ ክርስቶስ በማቴዎስ 13 42 ላይ ሲናገር ምን አለ ወደ እቶን እሳት ይጥሏቸዋል በዚያም ለቅሶና ጥርስ ማፋጨት ይሆናል አለ ልን የፈለግኩት ምንድን ነው ጥርስ ማፋጨት የስቃይና የጭንቀት የመከራ ውጤት ነው ልል ነው በሲኦል ውስጥ ጥርስ እንደሚፋጭ ነው ኢየሱስ ክርስቶስ የተናገረው ከእሳቱ ከመከራው ከጭንቀቱ ብዛት የተነሳ የእግዚአብሔርን ቃል በሰሙ ጊዜ ውስጣቸው ተጨነቀ ጣር ያዛቸው ተጨነቁ ምን ያህል አጋንንት ውስጣቸው እንደሆነ ታውቃላችሁ ምን ያህል አጋንንት ከጀርባቸው ሆኖ ያሳድዳቸው እንደነበረ ታውቃላችሁ ጥርስ ማፋጨት የአጋንንት ውጤት ነው እነኚህ ሰዎች እየተነዱ ነበረ በአጋንንት በክፉ መንፈስ እየተነዱ ነበረ ከኋላቸው ሆኖ ይሁን ከውስጣቸው አላቅም ከዛ የተነጻ ውስጣቸው ነው ጥርሱን ያፋጭ ነበር አጋንንት ማየት እንችላለን የሲወሉ ውጤት ማቴዎስ ምራፍ 26 ላይ በኢየሱስ ላይ ሁለት ምስክሮች ጠርተው ይዛን ጊዜ የእግዚአብሔርን ቤተ መቅደስ አፍርሼ በሶስት ቀን አነሶ አለው ብለው በመሰከሩበት ጊዜ ኢየሱስ ክርስቶስ ምን አለ ዝም አለ ሊቀ ፊት ነበር ኢየሱስ ክርስቶስን የሚያቀረቡት ዝም አለ ምንም አልተናገረም ነበረ ማየት እንችላለን እስጢፋኖስ ስለ ኢየሱስ ክርስቶስ የእግዚአብሔርን ቃል መስክሮ ኢየሱስ ክርስቶስ ደግሞ ዝም ብሎ የጠላትን ጭንቅላት ቀጠቀጡት ኢየሱስ ዝም ብሎ ሁለቱም በሊቀ ፊት ነው የተከሰሱት ጠላትን መምታት የሚቻሉ በሁለት ነገር ነው አንደኛው በዝምታ ሁለተኛው በመመስከር የእግዚአብሔር ቃል እንደሚናገር እነሱም ከበጉ ደም ከምስክራቸውም ቃል የተነሳ ድልነሱት ስለሚል በዝምታ ወይም በመመስከር የጨለማን ጭንቅላት መቀጥቀጥ ይቻላል አንዳንዴ ዝም በማለት ዝም ሌላ ጊዜ ደግሞ በመመስከር ተብሎ ተጽፏል በማለት አያቸው በሁለቱም በኩል ነው ኢየሱስ በዝምታ ስጢፋኖስ በመመስከር አጋንንትን የቀጠቀጡት ስጢፋኖስ የእግዚአብሔር ቃል ሲናገር በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስን በእግዚአብሔር ቆኝ ቆሞ አየና እኖ ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለው አለ በእንደዛ አይነት ሁኔታ ውስጥ ሰዎች እኮ በከረጢት በዶንያ በምናምን በኪሳቸው የድንጋይ ማዕት ተሸክመው ነው የቆሙት ከጀርባው እስጢፋኖስ ሊወገር እስጢፋኖስ ሊቀጠቀጥ ሊመታ ኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔር ልጅ የናዝሬቱ ኢየሱስ ማንነቱን የሚያሳየው ቃሉን ለጥቅም ወይንም ደግሞ ሰዎችን ለማስደሰት ለሚሸቅጡ ሰዎች ሳይሆን ቃሉን ተጻፈው ለሚናገሩ ሰዎች ነው ጌታ ኢየሱስ ክርስቶስ ክብሩን የሚያሳዩ ከዚህ ውጭ ክብሩን የሚያሳይበት ሌላ መንገድ የለም ሌላ መንገድ የለም የእግዚአብሔርን ክብር ኢየሱስ ክርስቶስን ሰው ለማየት ከፈለገ ቃሉን እንደተጻፈው ከተናገረ ለጥቅም ለሀብት ወይም ደግሞ ለሰዎች እንደሚመች ተሞርዶ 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 ያልሆነ ቃል ከሆነ ከተናገረ ኢየሱስ ክርስቶስን ማን ማየት አይችልም የእግዚአብሔርን ክብር ማን ማየት አይችልም ሊያዩ አይችልም ስለዚህ ሰው ትክክለኛውን መልክ ትክክለኛውን የእግዚአብሔርን ቃል ሳይናገር ሰማይ ተከፈተ ኢየሱስን አየውት እግዚአብሔር እንደዚህ ያለኝ ቢል ቀሸት ነው የሚያዩ እግዚአብሔርን አይደለም የሚያዩ የሚሰማው የእግዚአብሔርን ድምፅ አይደለም ሀሳቡ ልቡ የሚለውን ነው መልሶ የሚሰማው እግዚአብሔር የሚለውን አይደለም የተጭበረበረ የተሸቀጠ ቃል ሰው ተናግሮ ሰማይ ተከፍቶ እግዚአብሔር አለም ቢል ውሸታም ነው ፍርድ አይደለም የምነግራቸው እውነት ነው የምነግራቸው ውሸቱን ነው አላየም ድንጋይ ከጀርባ ስንት መቶ ሰው ተሰልፎ ኢየሱስ ክርስቶስ ሰማያትን በርገድ ዳርጎ ቆሞታየው በመንፈሱ ለእውነት የሚሞት ሰው ለቃሉ የሚሞት ሰው ቃሉን በእውነት የሚናገር ሰው ካለ ሊያድነው መሰላችሁ እንዴ ቆመ ኢየሱስ አብረና አለውልህ እኮን እግዚአብሔር የሚፈለገውም የሚገኘውም የሚገለጠውም በቃሉ ውስጥ ነው ሌላ መንገድ የለውም ይህንን ሲናገር ሊቋቋሙ አልቻሉም አደለም ሊቋቋሙት አልቻሉም ከስጢፋኖስ አፍ የሚወጣውን ቃል መቋቋም አልቻሉም በታላቅ ድምፅ እየጮሁ ጆሮቸውን ደፈኑ ይላል ለምን መሰላቸው ጆሮቸውን የደፈኑት አጋንንት የክርስቶስ ክብር ከተገለጠ ያንን ሰምቶ መቆም አይችልም ቅድም ስጀምር ብያለው አጋንንት ውስጣቸው ውስጥ ነበረ ኢየሱስ ክርስቶስን አይዋለው ሲል ይሄንን አንሰማም ብለው ጆሮቸውን ደፈኑ እውነተኛ የእግዚአብሔር ቃል ከተነገረ ሰው እጁን ጭኖ ለሰው ሳይጸልይለት አጋንት ጮ ራሱ ይወጣል ለሰዎች የሚስማማ የተሞረደ ቅድም እንዳልኩት የተበላሸ ቃል ግን የሚሰበቅ ከሆነ የሚነገር ከሆነ አጋንንት እኩል ከሰው ጋር እየገባ ይወጣል ይለምደዋል እሱም ይለማመደዋል ቃሉን ይገባል ይወጣል በየሁዱ በየማክሰኞ በየምኖ ይገባል ይወጣል ይገባል ይወጣል በቃ ለምን ፓወርፉል የሆነ እውነተኛ የሆነ የእግዚአብሔር ትክክለኛ ቃል ስለማይነገር ይለማመዳል ሁሉ እዚህ ላይ ግን የእግዚአብሔርን ቃል ተርትሮ ሲያወጣው መቋቋም አልቻለም ጆሮውን ደፈነ ኢየሱስን በተለይ አይቸዋለሁ ሲል አያቸው የጮውት መቼ ነው የእግዚአብሔርን ክብር በእግዚአብሔር ቀኝ ቆሞ ያለው ሲል ይሄን አንሰማም አለ ጥያቄው ማን ይናገረው የእግዚአብሔርን ቃል ነው ማን ነው ለመወገር የተዘጋጀ ለመሰደብ የተዘጋጀ አይደለም ለመጠላት የተዘጋጀ እውነቱን ተናግሬ ልወገር የሚል እውነቱን ተናግሬ ልመታ ልጠላ ልገፋ የሚል ማን ነው ማን ይናገረው የእግዚአብሔርን ቃል ጥያቄው እሱ ላይ ነው ጌታ ኢየሱስ ክርስቶስ ወደ መስቀል ሞት ሲሄድ በሉቃስ 53 ላይ ሲናገር ምን ይላል በመቅደስ እለት እለት ከእናንተ ጋር ሲሆን እጃችሁን አልዘረጋችሁም ነበረ አለ ይህ ግን ጊዜያችሁና የጨለማው ስልጣን ነው አለ ከእናንተ ጋር አብሬ ስወጣ ስገባ ስበላ ስጠጣ ሳስተምር አንድ ቀን እኔን ለመግደል እጃችሁም በእኔ ላይ አልጨናችሁም ነበረ አሁን ግን የጨለማው ስልጣን ነው አለ ምን ማለት ነው በጨልማው ኮንትሮል ስር ናቸው ጨልማው ተቆጣጥሯችኋል ማለቱ አሁን ምን አድርጓል ጨልማው ይ ይሁዳ ምንድን ነው የሆነው አይደለም እንጀራ ቆርሶ ሲሰጠው እኮ ዲያብሎስ ገባበት ነው የሚለው ተቆጣጠረው መመለስ አይቻልም ከዛ በኋላ ውዴት ነው ራስን ግደል ነበር ያለው አሳየውና ይሄን ንጹ ሰው እኮ ነው ደግሞ አሳልፍ የሰጠው እስ ገንዘቡን ይጀል መልስ ገንዘቡን መለሰ ለራስ ተጠንቀቅ ሲለው ከፎቅ ላይ ከስክሶ ራሱን ገደለ ይሄ ነው የመጨረሻዊ የጨለማ ስራ ስለዚህ ምን ማለት ነው ኢየሱስ ክርስቶስ ተቆጣጥሯችሁ ነበር የጨለማው ስልጣን ነው አሁን አለ ሲናገር እነዚህ ሰዎች እስጢፋኖስን በሚያሰቅቅ ሁኔታ የእግዚአብሔርን ሰው በግፍ በድንጋይ መውገር ጀመሩ ይቀጠቅጡት ጀመረ የሚወረውሩበት ኳስ አይደለም የሚወረውሩበት ፊኛ አይደለም የሚወረውሩበት እስፖንጅ አይደለም እስጢፋኖስ የተወገረው በስፖንጅ አይደለም ወይንም በኳስ አይደለም በድንጋይ ነው የተወገረው አንዳንድ ሀገሮች የለም የሆነ ነገር ጥፋት ሲሰሩ እንዴት እንደሚወገሩ የድንጋይ ማት አደለም ጭንቅላቱን የለም ወገቡ የለም ራሱ የለም አፍንጫ የለም ሆድ የለም እግር የለም የተገኘበት ብቻ በለው በአደባባይ ስንት መቶ ሰው ተሰብስቦ ይወግሩት ጀመር ይቀጠቅጡት ጀመር እስጢፋኖስ እስጢፋኖስን ሲቀጠቅጡት ቀና ብሎ ምን ነው ኢየሱስ እንደዛ ቃልህን መስክሬ ታስከብረኛለ ስል ነጻ ታወጣኛለ ስል በኪችን ውስጥ ለአንተ ስመሰክር ሰዎች ጌታን ሲቀበሉ ሲድኑ መንፈስ ቅዱስ ሲሞሉ ምን ነው ተውከኝ ዛሬ ፊትህን ለምን ከኔ ያዞር ካለ አላለም ደሞስ ሌላ ምን አለ በተሰጠኝ ስልጣን በናዝሬቱ በጌታ በኢየሱስ ስም የታሰራችሁ ሆኑ ብሎ ከሚደርስበት መከራና ግፍ ለማምለጥ ሞከረ አልሞከረም ውሻ እንኳን ስም ለማለት ለማለትና ያንን ማለት እንዳይ በላይ ማለት ነው ያንን የተሰጠንን ስልጣን ለመጠቀም ነው ብዙ ጊዜ የምንፈልገው በእንደዚህ አይነት ሲችዌሽን ላይ እኛ ብንሆን እስጢፋኖስ ባለፈው አልተነጋገርም የሐዋርያነ ጸጋ ያለው ሰው ነው በክርስቶስ ኢየሱስ ስም በደንብ ማሰር ይችል ነበረ አልተጠቀመም ኢየሱስ ክርስቶስ ወደ ሞት ሊሄድ ሲል እዛ በአትክልት ስፍራ ሆነው በይሁዳ መሪነት መጡ የሮማውያን ጭፍራዎች ስለዚህ ጴጥሮስ ሰይፉን መዘዝ አደረገና የአንደኛውን ጆሮ ከጆሮ ግንዱ ላይ ቀንጥሶት አለው። ኢየሱስ ክርስቶስ አላጨወጨወለትም ሰይፍን ወደ ሰገባው ክተት ሰይፍን የሚያወጡ በሰይፍ ይወድቃሉ ቢያስፈልግ አለው ቢያስፈልግ እኔ አባቴን ብጠይቅ ብዙ ጭፍራ ማይልክልኝ መሰለ አለ ኢየሱስ ክርስቶስ ጭፍሮችና ወታደሮች ወዴት ነው ሊወስዱት የመጡት ወደ መስቀል ሞት ነው አደለም እንዴ ሲመጡ ለመድሃን ሙከራ አላደረገም ጸሎት አላደረገም በመጀመሪያ እኮ ማንን ትፈልጋላቸው ሲል አፈፍገው ሁሉም ወደ ኋላ ወደቁ ይላል በዛው ተኝታችሁ ቅሩቢን አለቀላቸው ለመድሃን ያደረገው ሙከራ አልነበረም ይሄኛው በደንብ ይገልጸዋል አሁን የምናገረው ሐዋርያት ሥራ ምዕራፍ 14 ቁጥር 22 ና 23 ላይ ስንመለከት ጳውሎስ ባላስጥራን በሚባል ከተማ ከአንጾኪያና ከኢቆንያ የመጡ በሐሰት መስካሪ አይሁዶች እስኪሰባበር ድረስ የተደበደበ የተወገረበት ጊዜ ነበረ እዛ ከተማ ላይ አይደለም አይሁዶች ጉቦ ከፍለው አስደበደቡት ከዛ በኋላ የሞተ መስሏቸው ጥለውት ሄዱ ይላል በማግስቱ ወደ ደርቤን ወደምትባል ከተማ እስከ ቁስሉ ወጥቶ ወንጌልን መሰከረና ምን ይላል አያሌ ሰዎች ዳኑ ይላል ብዙ ሰዎች ዳኑ እንግዲህ በዱላ በምናምን በድንጋይ ነው የቀጠቀጡት የሞተ መስሏቸው ማለት እንግዲህ ምን ያህል ቢደመደብ ነው ሰው እዛ ተዘርሮ ደሙ እየፈሰሰ ማሰብ እንችላለን አይደለም ግልጽ ነገር ነው ምን ያህል አስከፊ ቅጥቀጥ አንድ ቀጠቀጡት ማሰብ እንችላለን በቁስሉ ውስጥ ሆነ ደም እያፈሰሰ ወንጌልን መስክሮ አያሌ ሰዎች ዳኑ ይላል ብዙ ሰዎች ወደ ክርስቶስ መጡ ይልና በመጨረሻ ላይ የተናገረው ቃል ምን ይላል ወደ እግዚአብሔር መንግስት በብዙ መከራ እንድንገባ ያስፈልገናል አለ አደለ ወደ እግዚአብሔር መንግስት ኢየሱስም ያሰበ ይመስለኛል በብዙ መከራ ይህንን ሚሽኔን መጨረስ አለብኝ አገልግሎቴን መፈጸም አለብኝ ለመዳን ሙከራ አላደረገም እስጢፋኖስም በብዙ መከራ በብዙ ድሎት በብዙ ምቾት አደለም ጳውሎስ ያለው በብዙ በማርቸዲስ አደለም ወደ እግዚአብሔር መንግስት በጥሩ ጥሩ ቤቶች በጥሩ ጥሩ መኪና በጥሩ ጥሩ በብዙ ሺህ ሚሊዮን ምናምን አደለም ወደ እግዚአብሔር መንግስት ይገባል ያለው አደለም በብዙ መከራ በድካም በረሃብ በመወገር በመደብደብ በመቀጥቀጥ በመወገር ወደ እግዚአብሔር መንግስት እንድንገባ ያስፈልገናል እንደዚህ ነው የሚገባው እንጂ መርቸዲስ እየተነዳ መንግስተ ሰማያት አይገባም አይደለም አይገባም በቪላ በምናምን ተያይዞ አንድ ሚሊዮን ብር ይዞ መንግስተ ሰማያት አይገባም የእግዚአብሔር ቃል አይደግፍም የሚለው የእግዚአብሔር ቃል በብዙ መከራ ወደ እግዚአብሔር መንግስት እንድንገባ ያስፈልገናል አንዳንድ ከ መከራ ግን የሆኑ ሰልፎች ምናምናችን ውስጣችን ወደ ህይወታችን ሲመጣ ይሄን ቃል እናስብ በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል በምቾታ አይለም እስጢፋኖስ ይህንን ቃል ከየት እንደሰማው አላውቅም ወይንም የእግዚአብሔር መንፈስ በጳውሎስ ውስጥ የተናገረውን ለራሱም በስጢፋኖስ ልብ ውስጥ የመሰከረለት ይመስለኛል ይህንን ቃል ስለዚህ ስጢፋኖስ በጌታ በኢየሱስ ክርስቶስም ብሎ እነሱን ከመቃወምና ከማሰር ወይንም ለመዳን ሙከራ ከማድረግ ይልቅ ምን ያለ ነው የሚመስለኝ በብዙ መከራ ወደ እግዚአብሔር መንግስት ልገባ ያስፈልገኛል ያለ ይመስለኛል በብዙ በዚህ በመቀጥቀጥ ውስጥ በዚህ በመደብደብ በዚህ በመወገር ውስጥ ወደ እግዚአብሔር መንግስት ልገባ ያስፈልገኛል በልቡ እስጢፋኖስ በጣም የሚገርመው ነገር ምን ያህል ጊዜ እንደፈጃ አላቅም ምን ያህል ድንጋይ እንደወረደ አላቅም በመጨረሻ ግን ሁለት ጸሎቶች ጸለየ ከመሞቱ በፊት አንደኛ ጌታ ኢየሱስ ሆይ ተቀበለኝ አለ ያየው ስለነበረ አሁን ወደ አንተ መምጣት ይፈልቃለሁ አንተ ያዘኝ ተቀበለኝ ሁለተኛ ሲያለው ምንድን ነው ይህንን ኃጢአት አትቅጦርባቸው ብሎ በታላቅ ድምፅ ጮ አይላል አንቀላፋ ብሎ የእግዚአብሔር ቃል ይናገራል አይደለም ይህንን ኃጢአት አትቅጦርባቸው በደላቸውን ይቅርበል ብሎ አንቀላፋ ይላል ሁለት ጸሎት ጸልዮ ሞተ ስጢፋኖስ የሞተው የሰነፍ ሞት ነው የጀግና ሞት ነው የሞተው ስለ ኢየሱስ ክርስቶስ መስክሮ ነው የሞተው የሰነፉን የሰነፍ ሞት አይደለም የሞተው እስጢፋኖስ ኢየሱስን እያየ ስለ ኢየሱስ ክርስቶስ እየመሰከረ በድንጋይ እየተወገረ ነፍሱን ሰጠ ያ መተተኛ በላም አንድ ጊዜ እርገምልኝ ብሎ የአንድ የሞብ ንጉሥ በጠራው ጊዜ ወደ ተራራ ላይ ወጣና እስራኤላውያኖችን አየና አንድ ነገር አለ የጻድቁን ሰው ሞት እኔ ልሙተው አለ እስራኤልን አየና እስራኤላያኖችን እያየ የሚያዩ ማንን ነው ስጢፋኖስን የሚያዩ ማን ነው ጳውሎስን የሚያዩ ማን ነው እነ ጴጥሮስን በሰይፍ ስለት የሚገደሉትን የሚያልቁትን እስራኤል አየና የጻድቁን ሰው ሞት እኔ ልሙት አለ ማን ነው ስጢፋኖስ የሞተው የጻድቅ ሰው ሞት ሞተ እንጂ የሰነፍ ሰው ሞት አይደለም የሞት የጻድቅ ሰው ሞት ግን ኢየሱስን እያየ በድንጋይ ተወግሮ የሞተ ሰው ነው ስለዚህ ነው ሰውየው ሲያይምን አለ የጻድቁን ሰው ሞት እኔ ልሙተው ማንም አያገኘውም ማንም ያል ሰው ስለፈለገ የጻድቁን ሰው መሞት አይችልም ኢየሱስን እያየ መሞት አይቻልም አደለ ለምን ውጭ እንኳን ለመመስከር ብዙ ምችግር አለ አይደለም ቢራ ጠርሙስ እኳ ያስፈራል እስጢፋኖስ ጌታ ኢየሱስን ሁን ብዬ ነው እያመሳሰልኩ የመጣሁት በሉቃስ 23 34 ላይ ኢየሱስ በመስቀል ላይ በጣር ውስጥ ሆኖ አደለም የጸለየው ነገር ምንድን ነበር የሚያደርጉትን አያቁምና ይቅር በላቸው አለ የሚያደርጉትን አያቁምና ይቅርበላቸው ብሎ ሁለተኛው ጸሎቱ ደግሞ ነፍሴን በእጅህ አደራ አለ ይሄ እስጢፋኖስ አንብ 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 ውስጡ ገብቶለታል ኢየሱስ ክርስቶስ ነፍሱን ማን እንዲረከበው ጸለ እግዚአብሔር አባባት እስጢፋኖስ ደግሞ ኢየሱስ ክርስቶስ እንዲቀበለው ሁለቱም አንድ አይነት ጸሎት ጸለዩ እውነተኛ የእግዚአብሔር መንፈስ ያለበት ሰው ለከሳሾቹ ይጸልያል ይማልዳል ለሚቀጠቀጡት ይጸልያል ለሚወዱት አይደለም ለሚወዱት አይደለም የሚጠላኝ ሰው ካለ ማሰር ነው ጎንበስ ስትል እሱ እግሩንም መንፈሱንም ሀሳቡንም እሰረው ማለት ነው እንጂ ለእሱ ባኪ ቅር በለው ምረት አድርግለት ብሎ ማን ነው የሚጸል እውነተኛ እግዚአብሔር መንፈስ ያለበት ሰው ግን ኢየሱስም ስጢፋኖስም ይህንን ነበር ያደረጉት እውነቱን ተናገር የበደሉን ይቅርበል ስጢፋኖስም ጌታ ኢየሱስም በነበሩበት ዘመን ትክክለኛውን የእግዚአብሔርን ቃል ከመናገር አልተቆጠቡም ቃሉን እንደ ቃሉ ይናገሩ ነበር የሰዎችን ማንነት እንደ ማንነታቸው ይገልጹ ነበረ እውነቱን በውሸት አይቀይጡም ነበር ለሰው እንደሚመች ሰውን እንደሚያስደስት ቃሉን አያጣምሙም ነበር ኢየሱስ ክርስቶስም ያስተምራል የእግዚአብሔርን ቃል ሰዎችን ደግሞ ሲያገኝ የአባታቸውን የዲያብሎስን ፈቃድ ነው የምታደርጉት ይላቸው ነበረ ማንነታቸውን በውስጥ ይነግራቸው ነበረ አይሁዳያኖችን ሲያገኛቸው ግን ቢሆንም ውስጣቸው በይቅርታና በምረጥ የተሞላ ነበረ ምን ማለት ነው ፍቅር በውስጣቸው ነበረ እስጢፋኖስም ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር ሲል ምን ማለት ነው በፈቃዳቸው አይደሉም እነኚ ሰዎች ያሉት እያለ ነው የሚናገረው አይደለም በሌላ በጨለማ ኮንትሮል ስር ናቸው የሚያደርጉትን አያቁም ሰው የእግዚአብሔርን ቃል ተናገረ ተብሎ ይወገራል ሰበከ ተብሎ ይወገራል ወይንም መሰከረ ተብሎ ይወገራል ጸሌ ተብሎ ይወገራል ይወገራል ስለዚህ ከጀርባው ምን አለ አጋንንት አለ ወደው አይደለም የሚሰሩትን አያቁም እግዚአብሔር አባባት ከነሱ አይደለም ጥፋቱ ከጨለማውኑ ስለዚህ በል እነሱን ይቅርበል ሰዎች ስለ እግዚአብሔር ቃል የሚቃወሙ ካሉ ስለተነገረው ስለተጸለየው አደለም ስለሚመሰከረው የእግዚአብሔር ቃል አደለም የሚነሱ የሚቃወሙ ሰዎች ካሉ ችግሩ ከነሱ አይደለም ከጀርባቸው ካለው ኃይል ነው ስለዚህ ለነሱ ንማልድ ፖይንቴ እሱ ነው የስጢፋኖስን ታሪክ ለመመስከር አይደለም መጋደላችን ከስጋና ከደም ጋር አይደለም ነው የሚለው ኤፌሶን ራፍ ስድስት ላይ የእግዚአብሔርን ቃል የሚቃወም ሰው አይደለም ግን በሰው ውስጥ ሆኖ የእግዚአብሔርን ቃል ይቃወማል ክፉ መንፈስ ስለዚህ ምን በል ለሰው ማልድ ለነሰዎቹ ማልድላቸው እንጸልይላቸው ነው መልክቴ በመጨረሻ ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ ጸለይ አይደለም የጸለየውን ጸሎት የሚያደርጉትን አያቁምና ይቅር በላቸው ብሎ አባቶ ነፍሴን ለአንተ አደራ አሳልፎ የሰጣለሁ ሲል ከሮማውያን ወታደሮች አንዱ የመቶ አለቃው ይህንን ሰማና ይሄ ሰው በእውነት ጻድቅ ነበር ብሎ እግዚአብሔር እናከበረ ምን ማለት ነው ንስ ገባ የክርስቶስ ኢየሱስ ጸሎት እዛው ስራ ሰራ እዛው መልስ ወዲያውኑ የክርስቶስ ጸሎት ኃይል መጣ ሰውየው ንሳ ገባ እግዚአብሔርን አከበረ ይሄ ሰው ጻድቅ ነበር ለካን ያጢያተኛ ነኝ አለ ይህን ነው የፈለገው ኢየሱስ ክርስቶስ ይህን ነበር የፈለገው እስጢፋኖስ ሲወገድ ሳውል ምን ያደርግ ነበር ተባባሪ ነበረ ሳውልም ይተባበራቸው ነበር ነው የሚለው እዛ ነበረ ከነሱ ጋር ወዲያው እስጢፋኖስ ይህንን ሲናገር ምናልባት ወደ ጳውሎስ ልብ ውስጥ ገብቶ ምንም የሰራው ስራ ላይኖር ይችላል አደለም ሳል ሃይማኖተኛ ስለነበረ አንዱ ኮሱ ነው የሚገፋና ወደዚህ ደረጃ ስጢፋኖስ የሚያመጣው አንዱ እሱ ነው ስለዚህ ቅድም አላልኳችሁ ቅጥቅጥ ሲያደርጉት ያን ጊዜ እስጢፋኖስ የተናገረው ነገር ያን ጊዜ እስጢፋኖስ የመሰከረው ነገር ያን ጊዜ እስጢፋኖስ ያየው ነገር ለካ እንደዚህ ያለ ይመስለኛል። ለካ ስጢፋኖስ ለካ ስጢፋኖስ በዛ ድንጋይ እየተወገረ ይህንን አይቶ ነው ወይ ነው ያለ የሚመስለኝ ስለዚህ በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል እስጢፋኖስ በብዙ መከራ ነው ወዴት የገባው ወደ እግዚአብሔር መንግስት የገባው ያ ነገር ጭንቅላቱ ላይ ሳያቃጭል የቀራ አይመስለኝም የስጢፋኖስ ጸሎት እንዲሁ አየር ላይ የቀራ አይመስለኝም አንድ ስራ ሳይሰራ ጳውሎስ ውስጥ ሰው በተለይም በመንፈሳዊ በሆነ ነገር ላይ ሰው ጠላት ሆኖ ከተነሳ መንፈሳዊ ነገር ላይ ነው ያልኩት ቅድም ብያለሁ ወይ አንዱ ሰርቆ ወይ አንዱ ዋሽቶ ወይ አንዱ ሌላ ነገር አድርጎ ቢከሰስ ምንም አይደለም የዘራውን ነው የሚያጭ ግን በእግዚአብሔር በሆነ ነገር ላይ መንፈሳዊ በሆነ ነገር ላይ ግን ከሳሽ ከተነሳና ከከሰሰ ከስጋና ከደም አይደለም አይደለም ውጊያችን ከጨለማው ከክፋት መናፍስ ሰራዊቶች ጋር ነውና ለዚህ ሰው ግን መማለድ ያስፈልጋል እኛ ብዙ ጊዜ ጠላትን ነው የምንገጸው ሱን ነው የምናስረው ሰውየው ላይም ደግሞ ወይ ጥላቻ ወይ የተለያየ ክፉ ሀሳብ ሊኖረን ይችላል ግን እንደ ስጢፋኖስ እንደ ኢየሱስ ክርስቶስ እንድንማልድ እግዚአብሔር አምላክ ይፈልጋል አይመስለን ይሆናል አይደለም ነፍሳችን በጌታ በኢየሱስ ክርስቶስ እጅ ውስጥ የምታድረው ለሚከሱን ሰዎች ስንጸልይ ብቻ ነው አይመስላችሁም ለሚከስሰው ለሚያሳድድ ሰው ስንጸልይ ብቻ ነው ጌታ ኢየሱስ እስጢፋኖስም ለበደሏቸው ሰዎች ጸለዩ በልባቸው የሰዎችን በደል ተሸክመው እንኳን ህይወታቸው እንዲ አልፈለጉም ነበረ የሚያስደስት ነገር አይደለም ማን ነው አንዱ መቶ በጥፊ ቢለ አሁን እግዚአብሔር ይባርክ እግዚአብሔር ይባርክ የምንለው ማን አንድ ሰው መቶ በጥፊ በካልቸው በምናምን ቢል እነሱ ግን ዝም አሉ ስለዚህ በመጨረሻ በደልን ኃጢአታቸውን ይቅር ስላሉ ኢየሱስ ክርስቶስን እግዚአብሔር ከሰማይ ሲያየው ልቡ ንጹ ነው በከሰሱት በቀጠቀጡት በደበደቡት ሰዎች ላይ ምንም ነገር አላደረገም ምህረትን ለመነ ጸለየ ስለዚህ አባት ወይ ነፍሴን ተረከብ ሲል ነፍሱን ተረከበ እስጢፋኖስን ኢየሱስ ክርስቶስ ከላይ ቆሞ ሲያየው ዝም ብሎ አይዋል ስለ ሰዎች እስጢፋኖስ ምንድን ነው የሚያስበው በልቡ የሚያስበው ምንድን ነው ሲወል ጨምርልኝ ነው የሚለው አጥፋቸውን የሚለው ሲያየው ስለ ሲማልድ አየ ጌታ ሆይ ነፍሴን ተረከብ ሲል ኢየሱስ ክርስቶስ የስጢፋኖስን ነፍስ ተረከበ አንድ የመጨረሻ ቀል ልበልና ልጨርስ አንዱ ከሳሾ ነው አንዱ ደግሞ በከሳሹ ላይ ቂም ይዞ ነፍሱ ብታልፍ ወዴት ነው የምትሄደው ግልጽ ነው አይደለም አንደኛው ከሳሽ እኔ ከሳሽ ቦ እናንተ ደግሞ በእኔ ላይ ቂም ይዛችሁ ድንገት ከሁለት አንዳችን ነፍሳችን ብታልፍ ወዴት ነው ማን የሚቀበለን ስሙኑ አልጠራውም ተቀባዩን መጥራት አያስፈልግም ኢየሱስ ክርስቶስ የሰውን ነፍስ የሚቀበለው ስለበደሉን ሰዎች ስንጸል ምረት ስናደርግ ብቻ ነው ከዚህ ውጭ ነፍሳችን የምታርፍበትን ቦታ ራሳችሁ ጨምሩበት አይሰራም ድነናል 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 በጸጋው በምናምን ድነናል ድነናል ተረት ተረት ነው እንድናደርግ የሚፈልገው ነገር አለ ባለፈው ገላትያ ስናጠና ከኛ የሚጠበቅ ነገር አለ እግዚአብሔር አምላክ እንድናደርገው የሚፈልገው ነገር አለ ወዳጆቻችን ማን እኛ ወዳጅ የምንለው ማን ነው ጠላትስ የምንለው ማነው ነው ወዳጅ ማን ኛ ወዳጅ ማን ጠላት መጋደላችን ከስጋና ከደም ጋር አይደለም የሰው ጠላትም የለንም የሰው ጠላት የለም መጽሐፍ ቅዱስ የሰው ጠላት አይለም ማንንም ሰው እንድንጠላ እግዚአብሔር ፈቃድ አይደለም ሐሳቡም አይደለም ከሰዎች ጀርባ ያለ የጨለማ መንፈስ ስለዚህ እውነቱን እንደ እግዚአብሔር ቃል እንናገር የበደሉንን ደግሞ ምን እንበል ይቅር እንበል መልክት ይሄ ነው የእግዚአብሔር ስም የተባረከ አንድ ነገር እግዚአብሔር ያስቀረልን ይመስለኛል እውነትን የእግዚአብሔርን ቃል እንደተጻፈው የምንናገር ሰዎች ነን አንቀይጠውም አንደባልቀውም ጉዞችን እንኳን ከሰዎች ጋር ብዙ የሚያነካካል ከሰዎች ጋር የሚያጋጭ ነገር ብዙ ነገር ሊኖር ይችላል አንዱም በአንዱ ላይ ጠላት አድርጎ እንዲነሳ እንዲያስብ የሚያደርግ ነገር ይህ ሁሉ የእግዚአብሔር መንፈስ አይደለም የሚሰራው እግዚአብሔር መንፈስ አይደለም የሚሰራው የሚያናከስ የሚያጓጭቅ የሚያባላ የሚያጋድል የሚያንታርክ አደለ ክፉን ነገር የሚዘራ ሁሉ እግዚአብሔር አይደለም የሰማይ አምላክ አይደለም እግዚአብሔር የጽድቅ አምላክ ነው ጻድቅ አምላክ ነው ይሄንን የሚያደርግ ማን ነው ዲያብሎስ ነው ዘሩ ነው የሚዘራው ክፉ ስለሆነ ስራውን እናጋልጣለን የእግዚአብሔር ስም የተባረከ ይሁን ታዲያ ለበደሉን ሰዎች ምረት እናደርጋለን እንጸልያለን የሚያደርጉትን ነገር አያቁም እንላለን እኛስ የበደልናቸው ሰዎች ቢኖሩ እግዚአብሔር አምላክ ዛሬም እነሱ ባይኖሩ በዚህ በማካከላችን ባይኖሩ ወደ ህሊናችን እንኳን የሚመጡ ሰዎች ስናስባቸው የሚለብሱን ሰዎች እንኳን ቢኖሩ እግዚአብሔር አምላክ ምረት እንድናደርግላቸው ይፈልጋል ለምን መሰላቸው ነፍሳችንን ሌላ እንዳይቀበላት ነፍሳችን በእግዚአብሔር እጅ ውስጥ እንድታደር የእግዚአብሔር ስምብሩክ ብሩክ ይሁን ወደ መንግስተ ሰማያት እኮ እንደዚሁ አይገባም እነ ስጢፋኖስ በድንጋይ ተወግረው ነው የገቡት እነ ኢየሱስ መስቀል ላይ ተሰቅለው ነው እነ ጳውሎስ አንገታቸው ተቀንጥሶ ነው እነ ጴጥሮስ ተዘቅዝቀው ተሰቅለው ነው ወደ መንግስተ ሰማያት የገቡት እንጂ አንድ እንኳን ለበደለን ሰው እንኳን ምረት ይቅርታ ለማድረግ ዛሬ አንገታችን ገመድ ይግባ ነው ምንለው አስቡት እስቲ ሰዎችን በቅርብም በሩቅም ያለ ሰው ቢኖር የእግዚአብሔር አምላክ ዛሬ ምረት ያደርግልን ይቅር እንላቸዋለን እንፈታቸዋለን የዘላለም አምላክ የሰራዊት ጌታ እግዚአብሔር የታረድከው በግ የአምላካችን መንፈስ የናዝሬቱ ኢየሱስ በዚህ ሰዓት ጌታ እግዚአብሔር በቅርብ ቢሆን በሩቅ ምናቃቸው የማናቃቸው ጌታ አምላካችን በናዝሬቱ በጌታ በኢየሱስ ክርስቶስ ስም በመንፈሰ ይቅር እንላለን ጌታ እግዚአብሔር ሆይ በመንፈስህ የተፈቱ ይሆኑ አምላካችን እግዚአብሔር በጌታ በኢየሱስ ስም የተፈቱ ይሆኑ ምረትን ታደርግልን ዘንድ እንጸለያለን አምላካችን እግዚአብሔር ወይ ሆራማ ሃጃለ ቦሬ ሌክለሬ ዲል አባራናማስ ኢራናሻዳላ ቦሬ ቤደሌ ግሮዲያ ማጋናና ቆመን እንጸል አንድ ሁለት ደቂቃ እንጸል ይሄ የተጻፈውን ቃል ነው የተናገርኩት መጽሐፍ ቅዱስ ላይ ያለ የእግዚአብሔር ቃል ለራሳችን ለትምህርታችን ለህይወታችን ትምህርት እንዲሆንን የተጻፈውን ቃል ነው የተናገርኩት ሃሌሉያ እግዚአብሔር አምላክን እስቲ እናስብ ሃሌሉያ

ማኮሬ ደሌቦራ ና ግላቦሬ ቤዲያ ምን ይጠቅመናል ያበለጽጋል፣ ያበዛል፣ ያሳድጋል፣ ያሰፋል በዛ ሰፋ ጠገብ ምናምን ምንም አይሰራም ሲኦል ገፍቶ ገፍቶ እንዳይጨምረን የእግዚአብሔር ቃል ግን ያቆመናል የእግዚአብሔር ቃል ሁልጊዜ እግዚአብሔር ከእኛ የሚፈልገው ምንድነው ነው የዘላለምን ነገር ነው የሚያስበው የዘላለምን ህይወት እዛ የመድረሳችን ጉዳይ ነው እንጂ ከዚህ ከምድር ነገር ጋር የተያዘ አይደለም የእግዚአብሔር ሀሳብና አላማ ደግሞ መንገዱን አሳይቶናል ለበደሉ ምረትን አድርግ ይቅርበል Haleluya. Yekzabir sen bro kiyon. Yenazre tu Yesus. Nam sen gnal. Şaftar ala bir ana glara dianas. Marra da labore ve jedele glore dinamas. Bakan turana namas. Irra nama gore dele bore nama jele bori bidia. Kan Çaklari dabos. Man turana gara labore bori bidia. Yenazre Yesus. Yenazre tu Yesus. Kanta justmota tanfırlıgım. ከአንተ እጅ ውስጥ መውደቅ አንፈልግም የናፍሬቱ ኢየሱስ ሃሌሉያ ሰው ሄዶ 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 ጌታዊ እድሜን ብትሰጠው ብዙ ዓመት ቢኖር የናፍሬቱ ኢየሱስ ፍፃሜው ግን ሲወል ቢሆን ምን ይጠቅማል ጌታ አምላካችን እግዚአብሔር ሆይ ራሳችንን ከማታለል የእስራኤል አምላክ ተጠብቀን ዘንድ እንጸልያለን የናፍሬቱ ኢየሱስ ክርስቶስ ሆይ አምላካችን አምላካችን ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ የታሰረውን ሁሉ እንፈታለን ጌታ በስም የታሰረ ሁሉ የተፈታ ይሁን ጌታዊ በደላቸውንና ኃጢአታቸውን ይቅር ያላልናቸው ሰዎች እንኳን ቢኖሩ መንፈስ ቅዱስ በጌታ በኢየሱስ ክርስቶስን በዚህ ሰዓት እንፈታለን የተፈቱ ይሆኑ አባት እግዚአብሔር በስም እንጸልያለን በሰማይ ትፈታቸው ዘንድ እንጸልያለን አምላካችን እግዚአብሔር ሆይ ራማ ጃራ ላቦረቤደል ግራኔ ያጋስ ምላከ ፈወሳቸውም ተብሎ ተጽፏል ቃል ይፈውሳል ቃል የናዝሬቱ ኢየሱስ በሁለት በኩል ከተሳለ ስለታም ታም ሰይፍ ይልቅ ጌታ እግዚአብሔር ስለታም ነው አጥንት ጅማትን እግዚአብሔር ሆይ ቅልጥምን ሁሉ ይመረምራል ይፈትናል የናፍሬቱ ኢየሱስ ቃል ጌታ ወደ አጥንታችን ወደ ነፍስ ወደ መንፈስ ወደ ሐሳብ ወደ ልቦናችን ወደ ቤታችን ወደ ትዳራችን ወደ ህይወታችን ገብቶ መርምሮ ነክቶን ቢሆን የናፍሬቱ ኢየሱስ ዛሬ በፊት አምላካችን እግዚአብሔር ወይ እንጸልያለን ለቃልህን ምላሽ እንሰጣለን ፈውስን ታደርግልን ዘንድ እንጸልያለን